تقبل الله منا ومنكم عيد مبارك علينا وعليكم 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 تقبل الله سلام يتكبراتشو تملكاتو تشاتشن دمنا اللهتشو لملاو يسلمنا من التكتاوش انكوال لاندشي عرام متو عربا مستنيا يا إيدا الفطر بقال بسلام درساتشو يا إيدا الفطر بقالن اسم الكتن زاري ودا عند مقوارسنا درجت قرابلن كان السوغار بقالن منا كبر نميونو እናንተም በእያላችሁበት በዓሉ የሰላም የፍቅር እንዲሆንላችሁ እንመኛለን አብረን ወደ ውስጥ ገብተን በዓልን እናከብራለን አብራችሁን ቆዩ تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك እንደምን አለ ሰላም ነው እንኳን አደረሰክ ረመዳን እንዴት ነበር የጾም ወቅት እንዴት አለፈ? ረመዳን ያው እንደዚህ ወቅት ነው ምንም ማፍጠሪያ የሌላቸው እንደማንኛውም ቤት የሚመጣ ሰው ያው እንደዚህ እያፈጠረ ነው ያለው በዓለም ከኛ ጋር ለማክበር ነው እንግዲህ እነዚህ አይነት ያው ምስኪኖችም አብረውን እየመጡ ያሉ ፋውንዴሽን ውስጥ ተጠልለው ካሉም በተጨማሪ ደግሞ እንደ አይነት ሰዎች አብረውን በጋራ ያፈጥራሉ እንግዲህ ይሄን ይመስላል تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم ተመልካቾቻችን ቀደም ሲል እንዳልኳችሁ ወደ አንድ ፋውንዴሽን ገብተን ወድም ካሊድ ፋውንዴሽን ግቢ ውስጥ ነው የምንገኘው ዛሬ የኢድ በዓልን አብረናቸው ነው የምናከብረው ወድም ካሊድ በድጋሚ እንኳን አደረሰክ እንኳን አደረሰን ያ እንግዲህ ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ ኢድ በዓል በሰላም አደረሳችሁ ኢድ ሙባረክ ማለት መልካም ለሁሉም የእስልምና እምነት ተከታዮች ኢድ ሙባረክ ብለናል ዛሬ በዓልን ከእናንተ ጋር ነው የምናከብረው እስቲ ከዛ በፊት ግን ወንድም ካሊድ ማን ነው ለተመልካች አስተዋውቀልን ራስን እንግዲህ ወንድም ካሊድ ፋውንዴሽን ያው በጎዳና ህይወት ላይ የሚኖሩ ወገኖቻችንን ለመርዳት የሚል በኮቪድ ሰዓት ላይ ተቋቋመ ድርጅት ነው እንግዲህ ለተወሰነ ቀናት ብናግዝ ብለን የጀመርነው ሂደት ያው እንግዲህ በየቀኑ የሚረዱ ወገኖች በመኖራቸው በወቅቱም እንግዲህ ክቡር ጠቅላይ ሚኒስትራችን መጥተው ቪዝት በማረጋቸውና ይሄንን ኢኒሼቲቭ እንንቀጠለበትም የሳቸው አንድ ትልቅም ምልከታ ስለነበረ እንግዲህ እዛው እስከገባን በኋላ ብዙ ጊዜ አወርዳታ ከገባሽበት በኋላ ተወጪም ምናኔ ነው እንግዲህ በጣም ብዙ በትንሽ ድጋፍ ብዙ የብዙ ሰዎች ህይወት ሲቀየር ስለያየን እንግዲህ በዛ ምክንያት ይሄን ነገር ልናስቀጥለው ይችላል እንግዲህ አሁን አዲሱ ደግሞ አሁን የምንገኘው እንግዲህ ምናልባት የመጀመሪያው ናችሁ ለሚዲያ ክፍታል አደረግንም ኦፊሻልም ገና አላስመረቅንም ግን እንግዲህ በኦፊሻል ማለት በህጋዊ መንገድ ከኪራይ ቤቶች ቤት ነው እና ከመጀመሪያ ባለ ንብረቶቹ ቁልፍ ገዝተን ያው እንግዲህ በ10 ሚሊዮን ብር አካባቢ ይሄንን ገዝተን ወደ 30 ሚሊዮን ብር የሚሆን አውጥተን እንግዲህ እንደምታዩ እንደዚህ ዋይት ሃውስ መስሎ አሁን እዚህ ውስጥ ጎዳና ልጆች ነው የሚኖሩት ይባል አይታመንም አይደል በእንደዚህ አይነት መንገድ ኖሮ 600 ሰዎችን ለማያዝ ነው ቅድ ያደረግነው አሁን ምናልባት ወደ 200 ምናምን አካባቢ የሚሆኑ አሉ እዚህ ፋውንዴሽናችን ተጠልለው የተለያየ እምነት ያላችሁ ሙስሊሞች አሉ ክርስቲያን አለ ፕሮቴስታንት አለ ካቶሊክ አለ እንደየ እምነታቸው እዚህ ይኖራሉ ተቀበለላሁ ሚና ወሚንኩም عيد مبارك علينا وعليكم تقبلوا እንግዲህ አሁን የምንገኝበት የድርጅቱ ኦፊስ ነው እንግዲህ አሁን ባለን ቋሚና እንግዲህ ለሌላም ሰራተኛ ጀምሮ 26 ሰራተኛ አሉ በውስጥ ይገኛሉ እንግዲህ አሁን በደም ድርጅቱ በደም መስመር እንዲይዝ ነው እየሰራንና ያለንበት እንግዲህ እዚህ ላይ ወደ ጓድ ነው ትልቁ እንግዲህ በድርጅቱ ላይ ፋይናንስና እንግዲህ ፕሮጀክትና ፕሮግራም ክፍል ውስጥ ናቸው ያሉት የተለያየ ዲፓርትመንቶች ኖሮ ወደ 26 ሰራተኞች ይኖራሉ። ወንድም ካሊድ እንዴት ወደዚህ ስራ ገባክ? ወደ ምግባረ ሰናይ ድርጅት እስከማቋቋም ድረስ ብዙ ሰዎችን እስከመርዳት ድረስ እንዲሁም አንዳንዴ ደግሞ ያደግንበት ማህበረሰብም ሊሆን ይችላል ቤተሰብ ተጽዕኖ ያደርግብናል ስላስተዳደግክም እስቲ በዛው ጫውተን። ያው እንደማንኛውም ኢትዮጵያዊ ነው ያደኩት ሁሉም ኢትዮጵያዊ እንግዲህ ባህላችን ነው አንዱ የመስጠት ባህላችን ነው ትልቁ ኢትዮጵያዊ ከምንኮራበት አንዱ ያለው ለሌላ ማካፈል
በጣም እንግዲህ ምናልባት ሌላ ዓለም ላይ ማታየው ለምሳሌ እንጀራ መበዳደር አለ አይደል? ጎረቤት ሆኖ እስከምንጋገር ድረስ ቢያልቅብሽ በሆነ ዘመን ጊዜ ላይ እንደውም እንጀራ መግዛት ነውር ነው። ከጎረቤት ተበደረሽ ያናል ድረስ እንደውም በጣም ከሱም በላይ ለምሳሌ እናት ለህፃን ነው ተወልዶ ህፃን ልጅ እናት ባይኖር የጎረቤት እናት ያጠባል። እንግዲህ ሌላ ዓለም ላይ ይልናያ አንችልም። እንግዲህ ያናል ድረስ እንግዲህ መስጠትን በኢትዮጵያዊነት ሲገለጽ የዚህ ደረጃ ይደርሳልና የጦት አባት የጦት እናት ምናምን ተብሎ ሁሉ እንደዚህ አይነት መንገድ እናረጋልና እንግዲህ ከዛ ነው የጀመርነው። እንግዲህ እናት ቤተሰቦች እንግዲህ ደግሞ አላህ ይርሃማት እናቴ በተለይ ያው በብዙ መስጠት በብዙ ደግነት የምትታወቅናት በተለይ እኔ ተወለድኩት ጉራጌ ወደ ጉራጌ ዞን ወልቂጤ ከተማ ላይ ነው። በጣም ከተማ መሀል ላይና ባስ ስቴሽን የነበረበት አካባቢ ስለነበረ ወደ ጉራጌ ሀገር መሄድም ከጉራጌ ሀገር መጥተው ደግሞ ወደ አዲስ አበባ የሚሄዱ ሰዎችን ቤት ውስጥ አሳድራ አብልታ ጠጥታ የምትሸኝ እናት ነበረችና እንግዲህ ከዛ በልጅነቱ ጀምሮ ያየነው ነገር ነው። ከዛ በኋላ ግን በተለያዩ እርዳታ ድርጅቶች ላይ ለእኔ ትልቅ ምሳሌ አሁን መቄዶንያ በተለይ ደግሞ ሜሪጆ ኢትዮጵያ ሲስተር ዘቢደር እሷ ጋር ቮለንተር ላይ የምንሰራበት ነበረ በየትምህርት ቤቱ በየነበርንበት። ከዛ ግን ያው ምንም ጥያቄ የለውም ያኔ በወቅቱ ለኮቪድ በተከሰተ ሰዓት ላይ ክቡር ጠቅላይ ሚኒስትራችን ለማዕድ ለሌላቸው ወገኖች ማዕድ የማጋራትን ጥሪ ሲያደርጉ እንግዲህ በዛ ከዛን ሰዓት ጊዜ ጀምሮ ነው እንግዲህ ይህንን ነገር የጀመርነው። እንግዲህ ከዛ በኋላ ግን ያው የፈጣሪ ጥሪ ነው እንግዲህ አንዳንድ ጊዜ ይሄ ነው መንገድህ ብሎ ሲል ነው እንግዲህ ያደረግነው። እና ሙሉ ለሙሉ እኔ እንግዲህ ቻይና ኢምፖርት ኤክስፖርት ላይ ነበር ስራ የምሰራው እና እሱን ነገር ሙሉ አቁሜ ወደዚህ ገብቻለሁ። ወደ ስራ ገብቼ ያው ሙሉ ለሙሉ ህይወቴን ይሄን ላይ አድርጌ ያው ድርጅቱ በእግሩ ቆሞ እስከሚያደርግ ድረስ ቢያንስ አደርጋለን። አሁን መስመር ይዞልናል ብለን እናስባለን። አሁን ያለበት ኢንቫይሮንመንት ይሄን ይመስላል። አሁን በድርጅቱ ኦፊስ ውስጥ ነው የምንኖረው። ቀደም እንደነገርኩሽ ወደ 26 ሰራተኞች አሉ። እዚህም አሁን እንቅሷታና ሸህቴ ናት። ሰላም ነው፣ እንኳን አደረሰሽ። እንግዲህ አሁን ወደ መጠለያ ወደ ሼልተሩ እንገባለን። تقبل الله منا ومنكم عيد مبارك علينا ከዚህ በኋላ እንግዲህ ለብዙ ሰዎች እንግዲህ ህይወት መቀየር ምክንያት ሆነናል። እንግዲህ ከተለያየ ወገኖቻችን በመናገኛው ራታ ድጋፍ ነው እኛ ከኪሳችን በሚንችለው የመጀመሪያ ወቅት ላይ አድርገናል። በዚህ አይነት መንገድ አድርገን ነው ሙሉ ያደረግነው። እንግዲህ እንደምታዩ ከዚህ ጋር ሼልተሩ ይጀምራል። እዚህ እንግዲህ ቀን ላይ የሚውሉበት መጽሐፍ የሚያነቡበት ምን ያደርጉበት ነው። የተለያየ እምነትን ቁርአን ምንም አለ። እንግዲህ ያው በሶስት ተደራራቢ አልጋ ወደ እያንዳንዳቹ ሶስት ሰው ይኖርበታል። እንግዲህ አሁን ባለበት ሁኔታ እንግዲህ እዚህ ውስጥ አሁን እንደ ፕሮግራም ያሰብነው በ30 ተደራራቢ አልጋ 60 በዚህ 15 በዚህ 15 አልጋን ወደ 90 ልጆች ነው። ግን አሁን አቅሙን ባለማግኘት ሁኔታ ነው። ሌላ ግን ሁሉ ጊዜ ይሄ አሁን መጠለያ ሲባል ወደ እንደምን ፊል እንድታረጊ መሰለሽ መቼም ዩኒቨርሲቲ ሄደሻል። እንደ ዩኒቨርሲቲ ዶርም በቃ ዶርም ነው እና ቴሌቪዥን አለ ምን አለ ሪላክስ አድርገው በደንብ እዚህ እንዲጫወቱበት እንዲያደርጉበት ነው ያን አይነት ሲስተም እንዲመጣ ነው። ብዙ ጊዜ ነርሲንግ ሆም ሲባል ውጭ ሀገር ላይ ያለው ሂደት ይሄ ነው የምናደርገው እና የተለያየ ህይወት ላይ የነበሩ የተለያየ ህይወት ተሞክሮ ያላቸው ልጆች አሉ። እንግዲህ አሁን ያው ዋናው አዳራሽ ውስጥ ላይ ለበዓል እዛ ስለገቡ ነው ሁሉንም እዛ እናገኛቸዋለን። እንግዲህ በእንደዚህ አይነት መንገድ ያው እዚህ ውስጥ ያሉ ህይወት እችን ትመስላለች። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم ወደዚህ ስንመጣ ደግሞ እንግዲህ ያው እንደየእምነታቸው ነገራችን ላይ እንግዲህ ያለፈው ቀን የአመቱ መድኃኒዓለም ነበር መሰለኝ። የአመቱ መድኃኒዓለም ነበር ለሱ መድኃኒዓለም እንግዲህ ያርገው ነው። ተረፈ ደግሞ እዚህም ደግሞ እንዴት ዋላችሁ? እንኳን አደረሳችሁ። እንግዲህ ያው እዚህም ያው ገና ያው አንሶላም ብድ ልብስ አልተሟላም፣ ግን በዚህ አይነት ሁኔታ እንደ ዩኒቨርሲቲ ዶርም ይኸው تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد ደህና ዋላችሁ? እንዴት ናችሁ? እንኳን አደረሳችሁ። ከበዓል ቀን ውጪም ቀን በቀን ነው እንደዚህ የሚሰሩት። ይሄ አሁን በየቀኑ እዚህ ላይ ያሉ ማፍጠሪያ ለሌላቸው ሰዎች
እሺ እንግዲህ ያው በየቀኑ እንደዚህ ይሄ በየቀኑ ነው የሚሰራው። ኮንትራክት ባይዘው ራሳቸው ናቸው የሚሰሩት። ይሄንን ስራ ከጀመርክ ምን ያህል ጊዜ ሆነክ? አሁን ኦልሞስት ወደ 5ኛ አመታችን ተጋመት። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا የልጆች ክፍል ነው የልጆችና የህፃናት እናመን ነው። ዛሬ አሁን ግዲ ምግብ ቀደም ለበዓል የሚሆን ምግብ በደንብ በሰፊው አብስለው በስለነበረ እዚ አሁን በተረፈ በየቀኑ ያው እዚ ወደ ትምህርት ቤት ሚሄዱ መናምን እዚ ጋሪ የሚጫወቱበት ምን የሚሉበት የልጆች የራሳቸው ክፍል ነው። ህፃናቶችም አሉ። ህፃናቶች ክፍል አለ። እዚ ደግሞ እንዴት ናችሁ? ዴ ዛሬ እንዴት ነው? ጎዝጉዟቸዋል። እንዴት ዋላችሁ? ደህና ናችሁ? እንኳን አደረሳችሁ። ሰላም በያ ነይ ሰላም በይኝ። ልብስሽን ልቀቅ። ሁለታችሁ እሰተ ልምጣ? ምን አንቺ ሁለት እጅሽ ደህና ነሽ? ስምሽ ማን ነው? ሲታ ሲታ ነው ስምሽ? እናት ናት። አንቺስ? ነይ እስቲ ስምሽ ማን ነው? ኤልዳና ነው። ጎበዝ። እዛ የበዓል ልብስ ተዘጋጅቶላችኋል? ያ አሁን ታስቸግራለች እንዴ? እሺ እንዴት ነሽ? የቀደመው ልጅ እናት ናት እሷ? አሃ ይሷል ነው? አይ ይሷል ሁለት ልጅ ናት። ጎበዝ ሆነ። አሃ ተደራራቢ አልጋ እንግዲህ በዚህ 20 በዚህ አርገን 40 ተደራራቢ አልጋ እንግዲህ በ40 በ3 ወደ 120 ልጆች ለመያዝ ነው እዚህ አዳራሽ ውስጥ። እዚህ አዳራሽ ውስጥ ግን አሁን አቅሙ ስለሌለ እንደዚሁ አድርገናል። ለጊዜው እንግዲህ በእንደዚህ አይነት መንገድ ተጠልለን ነው ያሉት። ያው በተለይ አብራችን ሰዎች ይገኛሉ እዚህ ድርጅት አሁን ከልጆች እናቶች ጋር ህፃናት ምናምን ጨምረን ወደ 200 ምናምን አካባቢ ያሉ። ከዛ ውጪ ግን እንደ ቅድ ወደ 600 ሰውን ለመያዝ በድርጅት ውስጥ ያሰብነው ነገሮች ሙሉ ለሙሉ ስራ ጀምረናል ብለን ስናስብ ያው የአቅሙ ስነነት መስላለ ያ ነው። እኔ አሁን ትልቁ ምንድነው ለምሳሌ 650 ልጅ ያለ ሲባል ኮርስ 250 450 በቀን 700 ሚል ይመገባል። ያንን ያ ራሱን የቻለ አንድ ቻሌንጅ ነው። ከዛ በተረፈ ግን ራሱ ይሄ ሙሉን ሲስተም በደንብ ማስተካከላን ስናረግ እንግዲህ ያው በየጊዜው 3 ወር ነው ማክሲማም የሚቆዩባት። እዛ እንዳየሹ ሁሉም ራሳቸውን እንደ ተከራይ እንዲያስቡ ነው። ለዩኒቨርሲቲ ውስጥ ይሄ ጨረሰሽ ስትወጪ እንዳለ ነው። ከዘንድሮ ወደ 20 የአረጋውያን ቤቶች ባለ 2 መኝታ ባለ 3 መኝታ ቤቶችን እየሰራን ነው ያለን። ለነሱ ቤት ሙሉ ለሙሉ እሱን እየሰራንላቸው ነው። እና እዛ ግንባታ ላይ ይውላል። ይሄንን ቤት በነገራችን ላይ የሰሩት እነዚህ ናቸው። ቀለሙን መቀባት መስራት እንደዚህ አይነት መንገድ። እዚህም የተለያየ ሙያዎችን ስራዎችን ይሰራሉ ማለት ነው። تقبل الله منا ومنكم عيد مبارك علينا وعليكم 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 ندي ليلو ياو زين እንግዳ ምን እንቀበልበት ምን እናስተካክልበት ሎቢ ነው። እንግዳ መቀበያችንም ክፍል ጭምር ነው። ለዚህ ረመዳን ላይ እዚህ እንግዲህ የሚሰግዱበት ምን የሚያረጉበት ነው። ግን ትሬኒንግ መስጫ ማከላችን ነው። ለረመዳን ግን ለጊዜው እዚሁ እንትን ያደርጉበታል። 40 አመት ያህል ሆቴል የነበረ ነው። በጣም ክፍልፍል ሆኖ የቤርጎ ምናምን የነበረ ነው። ያው እንግዲህ ከዛ ሱን ሁሉ አንስተን እንደምታዩ ድንጋዩን ፖሊሽ አድርገን በዚህ አይነት መንገድ ነው የሰራነው። አዎ በጣም የሚያምር አዳራሽ ሆኗል። ሪዞርት መስሎ። አዎ ሪዞርት ነው የሚመስለው። ፋውንዴሽናችን በ7 ቦርድ አባላት ነው የሚመራው። እዚህ ፕሮግራሞች ሲኖሩ ምንም ፕሬዘንቴሽኖችንም እዚህ አድርገን ነው እናደርገው። እንግዶቻችንም ሲመጡ በዚህ አይነት መንገድ አድርገንበት እዚሁ አዳራሽ ላይ እንጠቀምበታለን። ይሄን አንዱ ትልቁ የምናደርገው። የተለያዩ ፕሮግራሞች ሲኖራቸው እዚህ ነው የምታካሄዱት። የኛም ትሬኒንግ እዚሁ መልካም። ወንድም ካሊድ ብዙ ወጣቶችን እዛ ውስጥ አይቻለሁ። በተለይም እናቶች፣ ህፃናቶች አሉ። እነዚህን ሰዎችን እንዴት ነው የምታገኛቸው? ማለት ብዙ ሰዎችን ነው የምትረዳው እና የምታገኛቸው ቤት በምን አይነት መንገድ ነው? እንግዲህ ኖርማሊ ወክ አድርገው ይመጣሉ። ራሳቸው መረዳት የሚፈልጉ የሚለው ሰዎች ወክ አድርገው ብለው እዚህ ይመጣሉ። ከዛ በኋላ ወደ እንትን የምናደርጋቸው እና ይሄ ነው አንዱ እንትናቸው። በራሳቸው የሚመጡም አሉ ይመጣሉ። ከዛ ግን ሌሊት ላይ ደግሞ እኔው ራሴ መኪና ስዞ አይና መቀየር መስራት የሚፈልጉ ሰዎች እንደዛ አድርገን እንትን እናደርጋለን። ራስክም ትወስዳቸዋለክ። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم
عيد مبارك علينا وعليكم تقبل الله منا ومنكم. በድጋሜ ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ወንድም ካሊድ ፋውንዴሽን ውስጥ ተገኝተን እናደርጋው ቆይታችን አሁንም እንደቀጠለ ነው የሚገኘው። ወንድም ካሊድ እንግዲህ ቀደም ብዙ ሰዎችን سنመለከት ነበር አሁንም እንግዲህ በዓልን ከነሱ ጋር ሰብሰብ ብለን ያከበርን ነው የምንገኘው። ይሄን ስራስቲ ስትጀምር የቤተሰብ አቀባበል ምን ይመስል ነበር? እውነት ለመናገር ያው ኮቪድ ላይ ስለነበረ ማንንም ቤተሰቡን በፈራበት እንኳን ከውጭ የሚመጣ ሰውና እብደት ነበርና ያው ግን ከጀመር ካንተውህን በሚል በተለይ እህቶቼ አላህ ይርሃማቸው እንግዲህ አሁን በዚሁ ስራ ላይ ያሉ ወደ አህራ ሄዱ በመኪና አደጋ ህይወታቸው ያለፈ እህቶቼ እነሱም ነበር ትልቅ እንጀራ በመጋገር ምግብ በማዘጋጀትም ጭምር አብረው እየሰሩና ግን በጣም ብዙ ቤተሰብ ተዋይቶበታል። ጓደኞቼ አብዳሃል ወይ ተብያለኝ ግን ደግሞ ያው የፈጣሪ ጥሪ ሆኖ ያው ይሄን ነገር ላይ ሙሉ ለሙሉ እንግዲህ ከዛ በኋላ ያለው ውጤት ሲያይ ፈጣሪ ይጠብቅሻል። በርግጥ እንኳን አይደለም ከውጪ 100 ሰው አንስተሽ ከጎዳና በዛ በሽታ ሰዓት ላይ ማስገባት ቀርቶ የማይታሰብ ነውና በጣም ይሄ ትልቅ እንትን ነበርና እንግዲህ አላህ ተጠብቆናልና ያው ከዛ በኋላ ግን በደም ሁሉም ሰው በመድረም በሰማይም በፈጣሪም በሁሉም ቦታ ያው ፈጣሪ የሚወደው ነገር ነውና አንድ ፈጣሪ የፈጣሪ መገለጫ አንዱ ባህሪ ነውና ማንንም ከዛ በኋላ ይሄን አይቶ ማይቀበልል ፈጣሪ ጽናቱን ይስጥ። ይሄን ስራ ከጀመርክስ ያው ምን ያህል ጊዜ ሆነት? በተቋም ውስጥ እንግዲህ በጣም ብዙ ሰዎች ናቸው የሚገኙት ህፃናትን ጨምሮ እናቶች ብዙ አሉ። አሁን ላይ ምን ያህል ሰዎች ይገኛሉ? አሁን እንደ ፋውንዴሽን 600 ሰዎች ለመያዝ ነው እንግዲህ በባለ 3 ተደራራቢ ያልገልክ እንደ ዩኒቨርሲቲ ፊል እንዲያርጉ አርገን እያረገን ነው ግን አሁን ላይ ወደ 267 ልጆች አካባቢ አሉ። ከወለዱናቶች ከሴቶች ከወጣቶች አብዛኛው ወጣት ላይ ነው እንሰራው። እዚህ 90 ቀን ነው እንዲቆዩ እናረጋው። ከዛ በኋላ ስራ አስፈልገ አርገን ስልጣና ሰጠን ብለን ነው ምሸኛ። ከዚህ ሞተው ስራ ላይ ተሰማሩ ብዙ ወጣቶች አሉ ማለት ነው። ሲያስተናግዱ ሌሎችም ነት ተከታዮችም አሉ። በአሉ የሁላችንም ነው ብለው የሚያከብሩ አሉ። እንዲሁም ውስጥ ላይ ደግሞ የተለያየ እምነትን የሚከተሉ ትንሽ ኢትዮጵያ ማለት በመንችልበት ደረጃ ነው አብሮ የሚኖሩት። እዚህ ውስጥ ያለውን አብሮነት እንዴት ትገልጸዋለህ ካንተ? የነበረንን እሴት ነው እንግዲህ እየጠፋ ያለ። ከዛ በኋላ አንዱ ለአንዱ ተከባብሮ ተፈቃቅሮ መኖርን የተቸገረውን አዲስ የሚመጡ ልጆች ቀደም ሲል የለበሱትን ከነሱ ላይ ከተሰጣቸው ላይ ያካፈሉንና እንግዲህ አንዱ የመተባበርን የመተጋገፍና የአንድነትን እንትን እዚሁ ነው መታየው ታስቀጥዩ። እኔ አሁን ከየት ከመን ብሔር እንደሆንኩኝ አቁም ሁሉ ማንም እኔ ከየት አካባቢ እንደው አንዳንድ ቀን በትምህርት ምና እንደናንተው ከክፍለ ሀገር መጥቼ እንደዚህ ይያልሽ በመናነሳበት ካልሆነ በስተቀር ያው እንዲሄ ነው የምትዩ ነገር የለም። በተረፈ እንግዲህ ሁላችንም ትላንት እንደነበርንበት መዋደድ መካበር እንግዲህ ነገ ላይ ሁላችንም ያ ነገር እንዲቀጥል ነገ ለልጅ ልጆቻችን ይሄ ነገር እንዲኖር አባቶቻችን ያቆያ አያት ቅድማያቶቻችን ያቆይልን መዋደድ መከባበርን እንዳባባል ይባላል። ወሎ ወደ ወሎ በተጂ አልሐምዱሊላህ ታቦታችን በሰላም ገባ የሚል ማህበረሰብ በተለያየ መንገድ እንግዲህ እንደ ትልቅ ምሳሌ አናዋርና ራጉኤል እንደ ትልቅ ምሳሌ በታይበት ነውና ይሄን አይነት ሂደት ያየሽበት ሀገር ላይ እንግዲህ ከዚህ በላይ ምንም እንትን የለውምና ያ ነው እንግዲህ በሰፊው ደግሞ እዚህ ውስጥ የሚያየን የምንገኘው። ያመቱ የበጎ ሰው ሽልማትን ተሸልመሃልና ሽልማቱ ሲበረከት ልክስ የተሰማን ስሜት ነገረን? እውነት ለመናገር በቃ በጣም እስካሁንም ብለዋለሁ ያን ሰዓት ላይ በጣም ትልቅ የደስታ አምባምቲ አንዳንድ ጊዜ አትሌቶቻችን በጣም በአለም አደባባይ ሀገርን ባስጠሩበት መድረክ የምታይ አምባ አለ እና ወጉ ደርሶ በቃ በሀገሪቱ ርዕሰ ብሔር እንግዲህ በፕሬዝዳንታችን ያን አይነት ሽልማት ክብረን ተሰጥቶሽ በተለይ ደግሞ እዚህ እኛ እንግዲህ እዚህ ግባም ባይባል ምናልባትም እንደማንኛውም የተወሰነች ነገር ኮንትሪቢዩት እናደርግ ብለን እሱ ነገር እንግዲህ ሚዛን ደፍቶ ሃንስቶ ለሽልማት ሲያበቃ ከዛ በኋላ ግን ለብዙ ለትልቅ ሐላፊነት ነው ያዘጋጀነና በዛ መንገድ ሆኖ አልፏል። አንዳንዴ ሽልማትን ስትቀበል ለተሻለ ስራም እንድትዘጋጅ ነው የሚያደርግክ። አንተ ደግሞ በጣም ብዙ ወጣቶች ላይም ትሰራለህ ህፃናቶችም አሉ ብዙ ሰዎች እንደዚህ በብዙ ሰዎች ተከበክ ነውና ያለህ። እስቲ ስለ በዓል እናንሳ። በዓልን አሁን ላይ
በጣም ብዙ ሰዎች ጋር ነው የምታከብረው። አንተ ከምትረዳቸው ሰዎች እስቲ ምን ይሰማሃል ይሄንን ስታይ? በፊትስ ቤተሰብ ጋር ሆነክ እንዴት ነበር የምታከብረው? ማለት የልጅነት ጊዜን እስቲ አስታውሰን። በዓል ትልቁ ሂደት እንግዲህ ደስታ ለማግኘት ነው የምታከብረው አይደል? ሰው ከዚህ በላይ ምንም ደስታ የለም። እንግዲህ በየትኛው እምነት ላይ ብትይ ይሄ ያለው ሰው ቤቱ ክፍት ሆኖ ለሁሉም ሰው የሚያጋራበት ነገር ነው እና ማንም ሰው ወክ አድርጎ እንደፈለገ በዚህ ረመዳን በተለይ ማንም ሰው የሚበላበት የሚጠጣበት ነው። በዓለም እንደዚሁ ክፍት አድርገን ነው ቤታቸው ሆኖ በዓል ለሚያከብሩ ሰዎችም ደግሞ ዘካተል ፍጥር ይባላል፣ ያንንም ሰጥተን አጋርተን ነው እንግዲህ ሰዎች ከሰጡን ላይ ነው አገነን አካፍለን ያደረግነው እና ይህን ይመስላል። እለት ተእለት ነው የሚካሄደው ይሄ በዓል ስለሆነ ብቻ አይደለም። በቃ ሁሌም አለ። ሁሌም ያው እዚህ ቁርስ ምሳ እራታቸውን ይመገቡ እንደገና በቀጣይም ደግሞ ይሄን አዳራሽ ላይ አሁን የምታየው ለረመዳን አሁን እንዲያዘጋጀንበት እንጂ ብዙ ነገሮች የሚከናወኑበት ነው። ሰዎች አዘን 40 80 ሰደቃ ማውጣት ይፈልጉ ሀቂቃ እንደዚህ አይነት ነገሮች አለ። ከዛ ውጪ ደግሞ እዝንም ሰው ሰርግ ኒካ ማንኛውም ሰርግም ቀለበት ምንም ማድረግ ይፈልግ በደም 500 ሰዎች ማስተናገድ የሚችል ትልቅ አዳራሽ ነው ያለን። ከዛ ውጪ ትልቅ ስልጠና መስጫ ነው እንደገና ምገባ ማዕከልም ጭምር ነው። መልቲ ፐርፐስ ሆኖ ይሄን ነገር እንግዲህ አሁን ረመዳን ላይ ሆኖ ረመዳን ይሄንን ተጠቅመበናል። የክህሎት ስልጠና አለ ወደ ስራ ወደ ህይወት ከመለስ ምክንያቱም ቁጭ ብሎ መቀለብ ወጣቶች ናቸው ካሉበት ህይወት አንስተን ወደ ተሻለ ህይወት ማምጣት ነው። ወደ ተሻለ ህይወት ከሚመጡበት መንገድ አንዱ ደግሞ የክህሎት ስልጠና ነው። በበቂ ባለሙያም ይሰጣቸዋል። ከዛ በኋላ ነው ወደ ስራ ወደ ህይወት ተመለሰ ወደዚህ አይነት ህይወት እንዳይገቡበት ያንን የምናደርገው ማለት ነው። ተመልካቾቻችን በድጋሜ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። ወንድም ካሊድ ፋውንዴሽን ውስጥ ነው የምንገኘው። እዚህ እንግዲህ የኢድ አልፈጥር በዓልን እያከበርን ነው የምንገኘው። በየቤታችሁ ሆናችሁ የተለያየ ስፍራ ላይ ሆናችሁ በዓልን እያከበራችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ቆይታችን ይቀጥላል። አብራችሁን ቆዩ። ካሊዶ እንግዲህ ዛሬ ኢድ ነው፣ በዓልን አብረን ነው የምናከብረው። ብዙ ሰዎች እዚህ ይገኛሉ። እንግዲህ ያው ሙስሊም ክርስቲያን ሳይል ነው ሁሉም ሰው በመዓል አብረን ሊጠይቅ የመጣው። እንግዲህ አብሮ ከጎኔ ደግሞ በብዙ ነገሮችም በስልጠናም እያገዘች ያለች የአርቲስት አደለ ሮባ ባለቤት ቤተልሔም እንግዲህ አብራን አለች። እነሱም እንግዲህ ኢድ ሙባረክ ለማለት ነው የመጣው። እንኳን አደረሰ። ዛሬ ወንድም ካሊድ ፋውንዴሽን ውስጥ ነው የተገናኘ ነው። ወንድም ካሊድን እንዴት ትገልጫለች? ሰዎችን ዲስክራይብ ማድረግ ሰዎችን መግለጽ በጣም ከባድ ነገር ነው። እኔ አሁን እንደ ጓደኛ እንደገና ስራውን በተመለከተ ደግሞ በሌላ ዳይሜንሽን በብዙ ነገሮች ሰዎችን በተለያየ መልኩ ለመግለጽ ይቻላል። ግን እንደው ጠቅለል አድርጎ ለማየት በበጎ አድራጎት ስራ ላይ በዓለም አቀፍ ደረጃ እንደ ማዘር ትሬዛን እናውቃለን። ብዙ ሰዎች ፋሚሊያር የሆነ ስም ስለሆነ እንደነ ምናልባት እንግሊዝ አካባቢ ደግሞ በህይወት ምናልባት የንግስቲቷ የምትታወስ ናት። ብዙ በዚህ በበጎ አድራጎት ስራ ዓለም አቀፍ የሆነ የተለያየ ስም ያላቸው በጎ አድራጎት ስራ ላይ ነካር በም እነሱ ሁሉ አሉ። ግን ምንድን ነው አሁን የቅርብ ሰው የራሳችን ጓደኛ ሆኖ ሲመጣ ግን ትንሽ ለየት ይላል። ምክንያቱም እኛ ኢትዮጵያውያኖች አሁን ካሊድ ለሌሎች ሰዎች ማሰብ ሲጀምር እሱ በጣም ኖሮት በጣም ትልቅ የሆነ ባለሀብት ሆኖ ምናምን ብቻ አይደለም፣ ሰዎችን ለመርዳት የሚያስፈልገው አስተሳሰብ የሚያስፈልገው ልብ ነው እንጂ ብዙ ገንዘብ እያላቸው አንዳንዴ ምን ማድረግ እንዳለባቸው የማያውቁ ሰዎች አሉ። ስለዚህ እኔ እንግዲህ አሁን በጓደኞች ሲነገር ትንሽ ከባድ ነው። ሰው ጓደኛውን ሁሌ ጥሩ አድርጎ ነው የሚስለው። ግን ሩቅ ያሉ ሰዎች ሲናገሩ እዚህ ጋር የሚበሉት ሁሌ እየመጡ የሚጠጡት በሱ ጥላ ስር የሚተዳደሩት ሰዎች ሲናገሩ ይሻላል መሰለኝ። ግን ጓደኛም ስለሆንኩ ዝም ማለት አልችልም። በጣም ከባድ ነገር ነው እና በጣም የሚገርም ስብዕና ያለው የራሱን ህይወት ለሌሎች ሰዎች የሰጠ በተለይ በወጣትነት ብዙ ነገር ያምራል። ሰው ብዙ ነገር መሆን ይፈልጋል። ያንን ነገር ሁሉ ሰፕረስ አድርጎ ስሜቱን ተጭኖ ለሌሎች ሰዎች መዋል በዚህ እድሜ በጣም ከባድ ነገር ነው። እንዳልኩሽ ደግሞ ኢኮኖሚካሊም በጣም ትልቅ ደረጃ ላይ ሆኖም ሳይሆን እንዳልኩሽ ለሌሎች ሰዎች ማሰብ ከፐርሰናሊቲሽን ማንነትሽን በጣም የተቀረጸ ማንነት ይፈልጋል እና ካሊድን በተመለከተ ፋውንዴሽኑን ራሱ በተመለከተ ከትንሽ ነገር ደረጃውን ከፍ እያደረገ እንደ ማንኛውም ትን ጤናማ ሳይክሉን እየጠበቀ የመጣ ኦል ኦፍ የሰደን ይሄ ነገር ሁሉ የተሰራው በአንድ ጀንበር አይደለም። በጣም ከትንንሽ የራሱን ቤት የራሱን መኝታ ቤት እቃዎች እያሸጋሸገ ከዛ በኋላ ደግሞ በብዙ ውጣ ውረድ ውስጥ አልፎ ደግሞ ዛሬ እንደዚህ አይነት የተሻለ አደረጃጀት ያለው
የተሻለ ማምፓወር የተሻለ ማቴሪያል ባለበት ሁኔታ ውስጥ ደግሞ ጥሩ መጠነ ሰፊ ሆነ። እንደውም ምናልባት መጀመሪያ ላይ በቁጥር ነበረ ትንሽ በጣት የሚቆጠሩ ሰዎችን ነበረ ያዘው። ከዛ በኋላ ግን ያው ስራውን እያሰፋ ወደ 600 ያህል ተረጂዎችን ለመሰብሰብ ይሄን የመሰለ ደስ የሚል በእውነት አላህ በረሃመቱ የጎበኘው ሰው ነው፣ በበረከት የጎበኘው ሰው ነው ብዬ አስባለሁ። እና መልካም ልብ ካለ አሳሰብ ካለ ብዙ ነገሮች ፋውንዴሽንን ብቻ ሳይሆን ብዙ ነገሮች ይሳካሉ ብዬ አምናለሁ። በጣም አመሰግናለሁ። አመሰግናለሁ። ተቀበለ አላሁ ሚና ወሚንኩም ዒዱን ሙባረክ ዓለይና ወዓለይኩም ተቀበለ አላሁ ሚና ወሚንኩም ዒዱን ሙባረክ ዓለይና ወዓለይኩም። በድጋሜ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። ከወንድም ካሊድ ጋር የምናደርገው ቆይታችን አሁንም እንደቀጠለ ነው የሚገኘው። ወንድም ካሊድ እንግዲህ ይህን ያህል ሰው በስርክ ይዘክ ለብዙ ሰዎች ተስፋ መሆን መቻል ትልቅ ነገር ነው። እስቲ ወደ ግል ህይወት ልመልስና ትንሽ አጫውተን። ዞሮ ዞሮ ሙሉ ለሙሉ ጊዜ ለዚህ ሰጥቻለሁ። በጣም በቃ በእንደዚህ አይነት በየቀኑ ቁርስ ምሳ እራት ተብለሽ በየቀኑ ስለ ቤቱ ትሮጫለሽ። አንዴ በእግሩ ሲቆም ድረስ ምናልባት ሌላ ጊዜ እንደ የትኛው ልብስ ከየትኛው ልብስ ጋር ለብሳለሁ ብለሽ ማቻ አድርገሽ፣ አሁን ላይ የለም። ያ ሁሉ ነገር ሁሉ ትተን እንግዲህ ዛሬ ላይ በቃ ባለኝ ነገር ሙሉ ጊዜ ለዚህ ነው የምሰጠው። እንግዲህ 24 ሰዓት በሚባል ደረጃ እዚሁ ነኝ ያለሁት። ምናልባት አሁንም ባለሁበት ደረጃ ሲመሽም ምን ሲልም እዚሁ ሶፋ ላይ ተኝቼ ብዬ ምናምን ነው የማደርገው። በጣም ብዙ ጓደኞች ወንድሞች ምን ይቻሉኝና አንዳንዴ አሁን ላይ መጥቼ ይሄ እለት በእለት የምገናኘው ጓደኛ ማን ነው ብለሽ ስልሽ ይሄ ተጠራርተሽ ካፌ እንገናኝ ተባብለሽ ምትይው እስቲ አሁን ላይ የለም። በመዞር በማየት ከሆነ ኦል ኦፍ ዘ ወርልድ ላይክ ቱር አድርጌ ያለው ብዙ ሀገር አይቻል ለማየት እድል አጋጥሞኛል። አውሮፓም፣ አሜሪካንም፣ ለንደንም ምናምን ያ የለም፣ በቃ ቆሟል። ግን አሁን ያለው ህይወት እዚህ ነው ያለው። እንግዲህ ይሄን ይመስላል። ያው ለበርካታ ወጣቶች እንግዲህ ተስፋ ሆነክ ነው ያለው እና ወንድም ካሊድ ፋውንዴሽንስ በቀጣይ ምን አስበዋል? በቀጣይ እንግዲህ ያው እንግዲህ ሙሉን ለሙሉ እንግዲህ በራሱ እግር የቆመና ወደፊት ለሌሎች ተቋማትም ጭምር አርአያ የሚሆን ራሱን በብዙ መንገድ ገንብቶ ኢንተርናሽናል ካሉ ኩባንያዎች ጋር ልምድ እየተቀሳሰመ እንደ አላማ የያዝነው አለ። በኢትዮጵያ ልመናና የጎዳና ህይወት ታሪክ አድርጎ የማስቀረት ኢኒሽቲቭ አለን። እሱን ግብ ማሳካት ነው። እንግዲህ አንድ ስቴፕ ደግሞ ከፍ ብለን ትላንት ከነበረን ድንኳን ህይወት ዛሬ ላይ መጥተን እዚህ ላይ ነን ያለ ነው እና እንግዲህ ጥሩ ነው ብለን እናስባለን። ከባድ በሚባል ጊዜ ነው አንተ ይህንን ወደዚህ ስራ የገባኸው። እንኳን ለኢትዮጵያ ለዓለም ከባድ በሚባል ጊዜ ቤተሰብ እንኳን ለቤተሰብ በማይቀራረብበት ጊዜ ነው አንተ ወደዚህ ስራ የገባኸውና ያንን ወቅትና ይህን ወቅት እስቲ አስታውሰን። አሁን እንደዚህ ስታያቸው ምንድን ነው የሚሰማህ? ምንም ያው እየኖርሽበት ስትሆኚ ምንም ብዙ ያናህል እንትን አይኖርሽም እና እኔ በቃ ገና ነው ገና አሁን 1% ያህል ነገር ሰርቻለሁ ብዬ አላስብም። እንደ ህልሜ ነገ ላይ ዛሬ ከኢትዮጵያ አልፎ አፍሪካን ብሎም ጎረቤት ሀገራትን ከዛ በኋላ እያለ ወደ ዓለም መድረክ የምትመጪበትና ምንም አይነት የዘር የቀለም ግንኙነት የሌለው እንኳን ካርልን ብትወስጂ ከዛ ሀገር መጥቶ እዚህ ብዙ ታሪክን የሰራ ወንድሞች አለው። የማዘር ትሬዛን ስትወስጂ ዓለምን እንደዛ በእንደዚህ አይነት መንገድ የገዙበት አለና የኛ ያንን ስታስብ የኛ እዚህ ግባ ማይባል ነገር ነውና በስተመጨረሻ ያው እንግዲህ ማለት እንፈልገው እንግዲህ ይህንን ሀሳባችን ወዳቸው መርዳት ማገዝ ለሚፈልጉ በአጭር ቁጥር 9200 ላይ ኦኬ ብለው በመላክ በአንድ ብር እንግዲህ ሁሉም ሰው ቤተሰብ እንዲሆን እንፈልጋለን። ከአንቺ እንጀምራለን። እዚህም ካሉ የካሜራ ባለሙያዎች ይህንን በዓል የሚከታተሉ ከየቤታቸው ላይ ቀላል ነው። 9200 ላይ ኦኬ ብለው ይላኩ። በተረፈ ደግሞ እንዲሁ ባለው በበዓልም የበዓል እናካፍል ብለው ለሚሉ ደግሞ በኢትዮጵያ ንግድ ባንክ በአቢሲኒያ ባንክ ላይ 7575 3 ጊዜ አጭር ቁጥር ነው፣ ስፔሻል ቁጥር ነው የባንክ አካውንታችን። በሁሉም ባንኮች ላይ ወንድም ካሊድ ፋውንዴሽን ብሎ የድርጅቱ አካውንት ይወጣላቸዋል እና በዚህ ላይ የአቅማቸውን በማድረግ እንዲደግፉ እንፈልጋለን። በቀጣይ ይህን ህልማችን እውን እንዲሆን ሁሉም ሰው በሚችለው መንገድ መጥቶ እንዲጎበኘን እንዲያየን እንፈልጋለን። እንግዲህ አሁን የምንገኝበት አዲሱ ካሳንቺስ 6ኛ ፖሊስ ጣቢያ የቀድሞ ጦሳ ተራራ ሆቴል የነበረ ቦታ ነው እና መጥተው እንዲጎበኝን ልንጠይቃለሁ። በስተመጨረሻም ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ1445ኛ የኢድ በዓል በሰላም አደረሳችሁ። ለክርስትና እምነት ደግሞ እንግዲህ ቀሪውን ጊዜ ደግሞ ጾሙን እንዲበረቱና በጾም በጸሎት ፈጣሪያቸውን
ብርታት እንዲሆናቸውም ጭምር በዚህ አጋጣሚ መልካም ምኞቴንም መግለጽ ፈልጋለሁ። አመሰግናለሁ። በጣም አመሰግናለሁ ለሰጠኝ ጊዜ ከልብ አመሰግናለሁ። ቀጣይ እቅዶችህ እንዲሳኩልህ ከልብ እመኝልሃለሁ። ፈጣሪ ሀሳቦችን ያሳካልክ። ተመልካቾቻችን በወንድም ካሊድ የበጎ አድራጎት ድርጅት የነበረን ቆይታ ይሄንን ይመስል ነበር። እኛ እዚህ የኢድ በዓልን አብረናቸው ስናከብር ቆይተናል። እናንተም በየቤታችሁ ሆናችሁ የተከታተላችሁን በዓልን እያከበራችሁ ስለሆነ እጅግ አድርገን እናመሰግናለን። በካሜራው በኩል ቀልቤሳ ብርሃኑና ጫላ ፈይሳ ከኔ ጋር ቆይታን አድርገዋል። ፕሮግራሙ ወደ እናንተ በማድረስ ደግሞ እኔ ቤተልሔም አለማየሁ ከእናንተ ጋር ቆይታን አድርጌያለሁ። በዓሉ የሰላም የፍቅር የደስታ እንዲሆንላችሁ እንመኛለን። በያላችሁበት መልካም በዓል መልካም ጊዜ። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك.